كماي رساني نجر بزت أنا سدس بنات أوتشونو ماستاوساو إندزي نيو يرا كبابينو يلا كلين سبكات نا نت مرتبين نبرك نا سلا أهوداويان إنديت أغان إنتني أسوت أرلو منام نميل تمرتو تشالو بثيولوجي نا ببلو كيدان إنديت نبر ماسوت وجيتا كمم تات أنت دعمو متاستمرو لجزاير كار كريستوس يسوس كارثول لثال بميلونو يعني يانن تتكتك بدم تمرتبيتو أتكتكون كذا يا أنت تسمع زلارم نومي أوراو هي نجار يونس هو نومي أوراو دوم دوية لزينا نجار قاتندي منونونون دزيم أوراو كيف عم تاوي النجار نيجي مكرياتهم تاستمرو شو ميورد كذا بدم بس ملكته يمتنا جرون تكسوتشن منامن ريفر سارق عندنا تكوامي أمك كنا سكر تمرتبيتون باند جرا قوم كوت نا جرمنيال يا أبى ونت كجزابير زند من نكاتن دهونا يعني نستاو سالو نا ببيت أشنوست إنك سكاسه ويجمر زند جزابير عنده ودده يعجبني جزينه مكنياتهم بزوج جزي ساليانو لبيت أسابيعو عنده بارتنر ونا ده على في نتهم نانته بزوج قداسة تأشو منيا شكم منيا لا سلونا نا سالي سالي هلا مول أشين ما قال كان دنون نبرة يني سالوت بزوج تانكارا يهونا لليت لا تستاوس كونا زت إنسات سمسات يتنساو بكوان نو سالوت زبيت هلا سوبا مولو قال كايهون زبيت هلا سوبا مولو قال كايهون نا أهون سايو لزينو مدة ساتو بقى مالت إخبار يس ألوت ملسنو مالت هلا أشينم بغزابير يه سرعاتنا يهيوت منغج سلمنيت وزي دسي لن يوم تسونو فتاري هونن ستاي تلك الدلنو ودى ليلاو فارت ودى انتونو نمتعنا بزو كيزي سووش يمير ردوك منغجنا انت متاسر داتشو منغج يلي عيال إيهنن لما لوت مناسبة على ويس بنديو تقتل على ها وانتن ياو نجر أنتن لما تسبو وينم هو نيتا وتشند ميلو تعدل بتلاقي يكانت عوريوست يال يسو ما يندسيت على النا كذا هو اللي بلا يا منفس عالم يا منافس توج برنامج عال بنني نجاروتش يتك أنا جسلو كسو بفيت عندم دمر عندت مجلس اللي يكرتا بتعم كان سو يواسو سوون لمردات بوزاتيف اندونغ وندميس لونغ سايون اندونغ كعالو هنن دايردو يميكالا كلم نجر من اللبلة تاسفال and ينو ليلا ينو دمران دتمال ستاج سلونا بولتنيا درجا يالترى دوني منا اني دغمو هون ودن سوري جين دي ملوات على بيمبلا يجمر كونا غرالا and لا يملسل يمجمر يزيك دمن دالو كوك يسوج የሰዎች ማይንድ ሴት ታይፑ ብዙ አይነት አንዳንዶቹ በእውቀት በቅድ ሰይጣን ይለባቸው አስበው ክፋት የሚሰሩ ሰዎች አሉ። አቅደው ተደራጅተው የሚሰሩ ሰዎች አሉ። እኔ ላይ ደግሞ የተሰራው ስራ ሌሎች ኢትዮጵያ ላይ የነበሩ አገልግሎቶች ከተሰራባቸው ስራ ይለያል አንድ ሰው ምን አለ
እኔ ዘላለም በጣም ይገርመኛል ብሎ ለኛ ፓስተር ነው የሚነግረው በጣም ዘላለም ይገርመኛል እኛ የቤተ ክርስቲያን ሽማግሌዎች ተቃወሙን ብለን ተሰባብረን አገልግሎት አቆመን ወደ ቢዝነስ ወደ ምናምን ስንገባ መላ ኢትዮጵያ እየተቃወመ ስቲል ይከተላል ዝም ብሎ አገልግሎቱንና መቆሙ ይገርመኛል ይላል የነሱ መሃል ያለ ሰው ነው በዚህ መሃል አንድ ትንቢት ላስታውስ መስፍኔ ነቢይ መስፍኔ ተናገረው ትንቢት ለመጀመሪያ ጊዜ ማቴቴስ የሚፈልጉት ነገር የቆራረጡ ምናምን ብለው መጽሔት ሰርተው ሲያወጡ ያንን ኢንተርቪው ከሰጡት ሰዎች አራት ሰዎች ናቸው ዘላለም እንዴ ይላል ተብሎ ቴዎሎጂያንስ በኔ ጉዳይ ላይ ያወሩት ማለት ነው ካወሩት መሃል አንደኛው ወይኔ ይሄ ልጅ ገደል ነው ብሎ እንደ መጻጻት ሲያረገው ሰማው መስፍኔ ያን ያብሯቸው ነውና ሰማውና እቤት ገብቼ አለ ስጸልይልህ የታረደው በግ ቆሞ አየው ሚለውን ጥቅስ ጌታ ሰጣ ታርዷል ግን ቆሟል ሚለው ማለት ነውና የታረደ በግ ቆሞ አየው ይላል ራይ መጽሐፍ ላይና አንዳንድ ጊዜ ታርደህም ተቆማል ሰዎች በከፍተኛ ሁኔታ ተነስተውብም ተቆማል የሚያቆም ነገር ስላለ ማለት ነውና በእቅድ ናዝሬት ነበር የኛ የመነሳት አቅም የነበረውና እዛ የነበሩ ሰዎች ብዙ ሰዎቻቸውን ወስደንባቸው ስለነበር ስልጣና በመላ ኢትዮጵያ ያን ጊዜ ፌስቡኩ ምናምኑ ስለሌለ በፕሮጀክተር የስተት ትምርት ዋና ተብዬ በየከተማው ስልጣና ይሰጠ ነበር ስልጣና ሊትራል ለአገልጋዮች ለወንጌላውያን አዎ ወንጌላውያን አብያተ ክርስቲያን ለሆኑ ሁሉ ለምን አሁን በሚያምኗቸው ሰዎች ስለሚሰጥ ከጀርባ እነኛ ሰዎች በእቅድ በምን ያህል ክፋት እየሰሩ እንደሆነ አውቁ ግን ስልጣና የተሰጠው ማህበረሰብ አሁን ቢሆን ሚዲያውን እየሰማ ያቻችላል ያኔ በቃ መተው እንቀንዳለው ጭራለው እንዲያለው ሹካ ይዟል ከጥልቁ ነው እንዲህ ነው ብለው በጣም ብዙ ነገር ያወራሉና እነኚህ ያቀዱ በእውቀት አጋንን ሳይሆን እነሱ ራሳቸው ነው ያንን ነገር የሚያረጉት በቅር ማለት ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 2 ላይ እምነትም ለሁሉ አይሆንምና እምነት ለሁሉ ማይሆንምና ከክፎችና ካመጸኞች ሰዎች እንድንድን ጸልዩልን አለ። አዎ ክፉ ሰዎች አለ። አዎ በቃ ለማለት አዎ ይገልጣዋል። ሁለተኞቹ የዋሆች ለእግዚአብሔር የቀኑ የሚመስላቸው ግን ያላወቁት ነገር እግዚአብሔር እነሱን የሚያክል የሚመስላቸው እነኛ በቅድ በእውቀት ተነስተው የሚያረጉ ራሳቸውን የቻለ የልባቸው የራሳቸው ፕሮግራም አለ ልክ ፈሪሳዊው እንደማለት አዎ በቅድ ነው የሚያረጉት ምንድነው ኮምፒታንት የምትመስላቸው ከሆነ እና እነሱ ግሩፕ ካሎክ አንተን እንዴት እንደሚያጠቁ ነው የሚያስቡት ሌሎቹ ግን የዋዎች ቀኖች በእንትን ስታያቸው በዚህ በመንፈሳዊ ስርዓት ለእግዚአብሔር ቀንተው ግን እነሱን የሚያክል እግዚአብሔር ይዘው ከነሱ ውጪ የሆነ ማያውቁት ነገር ከሆነ ወይንም ሌላ ይሄ በቅድሚ ቀሳቀሰው ወገን ያቀረበላቸው እውነት መስሏቸው እኔ እኮ ስለኔ ከስሜ በስተቀር እውነት ተወርቶ አያውቅም ስሜ ዘላለም መሆኑ ብቻ ነው እውነት እንጂ የሚወራው ነገር 90% እኔ ውሸትም ነው ውሸትም ነው አይና እና ያንን መልክ ሲነግሯቸው በቀንተው በቀናት ተነስተው የሚያረጉ ሰዎች አሉ የሚጸልዩ እናቶች አሉ ሴቶች ሚጸልዩ እናቶች አሉ ይረገሙ አዎ በደንብ ይበተን ትውልድ አጠንክረው አበርትተው እንግዲህ እዚህ ጋር ደርሰናልኛ እና እንደዚህ አይነት ሰዎች አሉ ሌላኛው ግን እግዚአብሔር የሰጠህን አጀንዳ እየተናገርክ እየገለጥክ ስትሄድ ሰይጣን ምን አይነት አጀንዳ እንዳለው እግዚአብሔር ያውቃል
ያን ጊዜ ትውልዱን ወዴት ልትወስድ እንደምትችል ሲያውቅ ኃይል ሊሆኑክ የሚችሉት ነገሮች ቀድሞ መበተን ይጀምራል። ቀድሞ ማስጣል ይጀምራል። ቀድሞ ከጅ ማስወጣት ይጀምራል። ቀድሞ ዝግጅት ያረጋል። ከተቀበሉክ ምን ሊፈጠር እንደሚችል ስለሚያውቅ ማለት ነው። የሚቀጥለው የኔሽኑ አጀንዳ ምን ሊሆን እንደሚችል እግዚአብሔር ትውልድ አስነሳለው ነው ያለኝ። ስለዚህ ትውልድ ቢነሳ ዞሮ ዞሮ የሰይጣን መንግስት ነው የሚፈርሰው። ስለዚህ ያ ነገር እንዳይሆን ሰይጣን የኢሜጅ ማበላሸት ስራ ቀድሞ ይሰራል። ሰዎች ከኤክስፔክቴሽን ጋር ነው የሚመጡት። ኦልሬዲ ፕሮግራምድ ሆነው ይጠብቁሃል። በስትል ይሄው ባለ ይላል። በኮ ከዛ በፊት 40 ሰው ብለውታል። ማንንም ሰው ኬር ያረጋው ግን አንተ ስትለው ኮንሺየስ እንዲሆኑ የሚያረጋቸው የመናፍስ ዓለም የመንፈስ ፕሮግራም ስለሚታወቅ ነው። ስለዚህ በዛ መልክ ሰይጣን ይዋጋናል። አሁን ያለንበት ሁኔታን ደግሞ ስታየው ለነገሩ ያን ብቻ ሳይሆን ጌታም አንዳንድ ጊዜ ይሄንን መንገድ ሊመርጥ ይችላል። አላውቅም። ገባ? ሰዎች በፕሮግራም ይቃወሙናል። ማያውቁን ሰዎች በቀንነት ይቃወሙናል። ሰይጣን ይቃወመናል። ከዛ ጌታ ይቃወመናል ሳይሆን ይሄንን መንገድ ሊመርጥ ይችላል። ለምሳሌ እኔ ባልገፋና በዚህን ያህል መከራ ባያሳዩኝና ዝም ብዬ በቀጥል ቪዥነሪ አይመሰረት። ቪዥነሪ ካልተመሰረተ አዲስ የሚመጡ ባለራይ ቸርቾች ከለላ ይኖራቸው። በተናጥል በተነሱ ቁጥር አንገታቸው እየተቆረጠ ከመድሪቱ ላይ ከኛ በፊት አስበው ከኛ በፊት የተነሱ እነ ሐዋርያው ዘውዴ፣ ቶማስ ምትኩ፣ ሚኪ ብት ፓስተር አቢ ምናምን ሁሉም እኮ በሆነ ጊዜ ላይ ነግሰው ትውልዱን የሚሰማቸው ድምጾች ነበሩ። እነኛ ድምጾች በግል የያዙ እኔ ቶማስን እንዴት ያሳድዱት እንደነበር አስታውሳለሁ። ዘውዴን እንዴት ይረግሙት እንደነበር አስታውሳለሁና የኛ ቪዥነሪ መምጣት አክቹአሊ ጌታ ተናግሮኝ ነው። ምንድነው ብቻህን ዛፍ ሆነ ብትነሳ የሁሉ መጥረቢያ በላይ ያርፋል አለ። ዱር ጫካ ብትሆን ግን ለመግባት ይፈራሉ አለኝ። ስለዚህ ልክ ተነስቼ በሚከተክቱኝ ሰዓት ነው ይሄን የነገረኝና ሊደርስ ፌሎሺፕ የሚል አቋቋም። ከሊደርስ ፌሎሺፕ ወደ ቪዥነሪ ተሻገረና ቪዥነሪ ተመሰረተ ማለት ነው። ስለዚህ ቪዥነሪ በመቋቋሙ ደግሞ ካውንስል እንዲቋቋም ምክንያት ሆነ። አሁን ሰው ካውንስል እንዴት ሊቋቋም ቪዥነሪ ምክንያት ሆነ? ምክንያት የሆነበት ምክንያት ምንድነው? አንደኛው ቪዥነሪ ሌላ ህብረት የአንድ ጽንፍ ላይ ያለው ወገንና ትውልድ ኦርጋናይዜሽን ሆኖ ተገኘ። ሌላኛው ግሩፕ ደግሞ ከቀድሞ የነበረው የወንጌላውያን ግሩፕ ሆኖ ተገኘ። መሃል ላይ የነበሩት መካነ ኢየሱስና ቃለ ሕይወት ወደ እንዲመለሱ ድርድር ላይ ነበሩ ከወንጌላውያን ጋር። ልክ ይሄ ሐሳብ ካውንስሉን የማቋቋም ሐሳብ ሲመጣ ቪዥነሪ በዚህ ጽንፍ ባይኖር ኖሮ ደጅ ያለ እንትም ቢሆን ሁላችሁም ወንጌላውያን ውስጥ ግቡና ከዛ ወንጌላውያን መጥሪያ ደንቡን አሻሽሎ ይሄድ ነበር የሚባል። ያው ምክር ሐሳብ ውስጥ ስለነበርኩኝ እንትኑን አውቀዋለሁ። ተነሳ ይሄ አይዲያ፣ ለምን ወንጌላውያን ገብተን ከዛ እንሄድም እና ሚል ሐሳብ ተነሳ ማለት ነው። ቪዥነሪ ነው ይሄ። በሌላ መተዳደሪያ ሳይሆን እኛ መብረት ነን፣ እነሱ መብረት ናቸው። መካከለኛ የሚሆን የመከክር መድረክ ይፈጠር ተባለ። ቃለዩትና መካነ ኢየሱስ ያንን ሰፖርት አረጉ። ስለዚህ ካውንስል ወደሚባል ነገር መጣ። ሶ እግዚአብሔር ፈልጎታል ማለት ነው።
يا أنتن يا أنتن منجدين يكرزون أو ينين سايحون أو مالت كوز أني أو أني يتولدو فرونت لاين لاي بتك بليلا سايد مالتي نو يا راسا تولدي نو راجو لا أون زملوك على تي ترقوم ميچ أو تسويش قامچ أو تسلم مال فلك بني تولدنا ببالة رايوش منجدنا سراتوست فرونت لاين لاي تقاومي وجهي بيكتما ويبوتاو يتقاومون يندي يالو باي ذا وي بني تفاسيو ببزوج كجربايه بالو سوش طفات يعنن كله علاي لاي يميوردو دولا اسو نو يتباله نو مين نغرو منغست بيرو باي ذا وي استاوسالهون ايه ما نو سمو عند سو ي عربتو ادرنا ماهبرات مناون مينستير ينبره سو نبره بوحالا امريكا امباسادر هونو يدو እሱ ሰውዬ ሰዎች ካፉ ምን ሰሙት ቲቪ ላይ ነን እናንተን ያየናልና እነኚ ሁለት ወንድማማቾች ብለው ለምን ወንጌላውያን ሄደው የነገሩት የነገሩ ሁሉ እዚ ከተማ መታዩት የማንኛውም የፕሮቴስታንት ከኛው ጭ ያሉት በጥብጥ በጥባጭ እናንተ እሱ ነው መሪያችን ብለው ነው የነገሯቸው እና ካፉ ነው ሰዎች እሱ እንዲ ነው ብሎ ነው የተናገረው እና እኛን ሊቀጣን ሊጎዳ እንደሚፈልግ እና ነጥቡ ምንድነው ተቃዋሚዎች አሉ። እግዚአብሔር እየሰጠህ ራይ አለ። እግዚአብሔር በዚያ ራይ መንገድ እንድትሄድለት ይፈልጋል። እነሱ ጋር ገብተህ እነሱን እንድትመስል አይፈልግም። ምክንያቱም ሌላ ትውልድም ይፈልግ ከሆነ ሌላ አጀንዳ ነው ያለው። ሌላ ስርዓት ነው ያለው። ሲ በሰጠህ አጀንዳ ነው መስራት የሚፈልገው እና በተሰጠ መልክ እንድትገለጥለት ይፈልጋል አካሉን ወደ አንድ ወደዚህ ወደ ካውንስሉ ጥላ እንዲመጣለት ተመጣጣኝ የሆነ ሐሳብ ይፈልጋል እንጂ የድሮ መልክን መልሶ መያዝ አይፈልግም እግዚአብሔር ስለዚህ ተመጣጣኝ ለማድረግና ሌላ ያካሉ አምብሬላ መፍጠር ካለበት አንተን ምን መከራ በትቀበል በዛ መንገድ ያስቀይዳል የሚፈልግ ለባላንስ ስለሆነ ማለት ነውና ያንን አይነት አካሄድ ይሄድን ይመስለኛል አሁን ካውንስል ከተቋቋመ በኋላ ግን ነገሮችን ማይጀመረን ለምሳሌ ድሮ በተቃርኖ ኦፖዚት ሳይድ የምናያቸው ሰዎች ቀረብናቸው በተለያየ ምክንያት በተለይ ካውንስል ምክር ሐሳብ የነበሩ ሰዎች በጣም በሩቅ የሚቃወሙኝ ፌመስ ሰዎች ናቸው ስንሄድ አንድ 3 ወር የነበረው ፍጥጫ የነበረው ግልምጫ ብዙ ነው በኋላ ግን ያዩኝ ሲመጡ ሌላ ዘላለም ስለሆነ እነሱ ያሚያውቁት ኮንፊውዝድ ሆኑ ማለት ነውና በጣም ሪስፔክት ማድረግ ጀመሩ እና ለኔ መሟገት ጀመሩ ለሌላ ሰው ማስረዳት ጀመሩ አይ እናንተ እንደምትሉት አይደለም ዘላለም ዘላለም አላማ ድፍረት ራይ ምናም ሚለው ነገር አለው እንጂ እንዴ እነሱ የሚባሉት አውሬ ነው ኃይለኛ ነው አሁን አንተ ጋር አንድ ሰው እንግሊዝ መጣው ከዚህ ከኢትዮጵያ ሄዱ ይደበደበናል ሊማታ ይችላል ታበሉ ይሄ ሰዎች የሚስሉት የሆነ ያ ኢሜጅ አለና ያ ኢሜጅ ቀርቶ እየቀረቡ ሲመጡ እነሱ by the way any sow kalawqein bicha no litalai litalai michilam miawqein sow litalai litalai yaichilam ihe miawqein male kene ga betekeme nebere betekeme tetalla adellem melo endezi qinin lib izo indi qarboin samto mi balawna ahunene mamnewun minam astayito sow befutsum litalai yaichilam na sayachew sijemer tsimfizen tawagan inji mitetallachew sowoch adellem misinformed ናቸው ስለዚህ ክሊር አውት ማድረግ ነው የሚጠበቅብ ነገሮችን እንዲያውቁት እየገለጥክ ያሳየህ መሄድ ነው ሁለተኛ እኔ አሁን ያለሁበት ሪሰንትሊ ያለሁበት አጀንዳ በጣም ከሰው የራቀ ነው ማለት ሰዋዊ አጀንዳ ውስጥ አይደለም ያለሁት እኔ እግዚአብሔር ወደኋላ መልሶኝ የድሮ ራይን የድሮ የመጀመሪያ ጥሬን እንዳስተውል አድርጎኛል መለኮታዊ ህይወት የመግለጥ ፕሮግራም ነው በኔ ላይ ያለው እንጂ ሃይማኖት የማቋቋም ፕሮግራም የለውም የሆነ ግሩፕን ለማሸነፍ ፕሮግራም የለውም የሆነ እንግዳ ነገር የማድረግ ፕሮግራም የለውም
ያንን ዲቫይን ኔቸር በክራይስት ለሆሊ ስፒሪት የተቀደስንበት በደሙ የተዋጀንበትና ሆሊ ስፒሪት ጋድ ማለት ነው በዚህ ምድር ላይ በእኛ ሁኔታ ሊገለጥ ያለውን አጀንዳ ነው እሱ ላይ ነው ሁለት አመታው አሁን በዚህ ሁለት አመት ፎከስ ይያርኩ እየሰራ ያለው ያማኔል አጀንዳ ነው እግዚአብሔር በሰው ውስጥ በሰው መሃል የሚል ማለት ነው ስለዚህ ያንን ፕሮግራም ነው ማስፈጸም መፈልገው ያ ነው አጀንዳይ ሌላኛው ሴንስ ምንድነው በተቃውሞ ውስጥ አንዳንድ ጊዜ ትክክለኛው መልክህን እንድታወጣ ይረዳሃል ለምን በተጠላህ በተገፋህ ቁጥር ላመንከው ነገር አቋም ስትይዝ ጠንካራ ነገር እየመሰረትክ ትሄዳለህ እኔ አሁን እንዳሉት ብዙ ቤተክርስቲያኖች አይነት አይደለም የኛ ቤተክርስቲያን የኛ ቤተክርስቲያን ሰው ላይ የሰራ ቤተክርስቲያን ነው በጣም ብዙ ዲሳይፕሎች አሉ ብዙ ቸርች አለ አሁን ያው ብዙ ቸርቾቻችን መሬት እየያዙ ነው በደም ግራውንድ እየያዝን ነው በየቦታው እና ኔክስት ጀነሬሽን ላይ ትልቅ ጠንካራ ቸርች እንደሚኖረን 100% እርግጠኞች ነን እና ጠንካራ ነገር እንድንሰራ አድርጎናል በያስባለሁ ይሄኛው እንዳለ ሆኖ ወደሚቀጥለው አንዳንድ ኤክሰፕሽናል የሆኑ ነገሮች አሉ እንደው እኔ ለተመልካች ጥያቄን ከመጠየቄ በፊት እንደው አንድ እንደው ላቀርብላችሁ ምፈል እኔና ዘላለምን በቲቪስ ተመልክታችሁ አንድ አይነት መልክ ነው ያላችሁ እና ትናንትና እንዲያውርተክ ብላችሁ ስትሩ ግርም ይለኛል አንድ ጊዜ እንደውም አፍሪካ ካፌ ቁጭ ብለን የሆነች ልጅ ገባችና አየችኝ ለካ ዘላለምን ታቋለች እና አየችኝና አልፋኝ ሄደች እንደ ሰላምታም ቢጤብ ነው ግን ድንግጥ ብላ ነው ከዛ እኔ እና ዮናስ ምናምን ቁጭ ብለን ነበርና ያው ስክስክ ብላ ነገረች ምን ሆነ ነው ሽሪንክ ያረከው ዋላ ስታለቅስ ምንድነው ምናምን ሄደው እነሱ ሲጠይቋት ምን ሆነ ነው ዘልዬ እንደዚህ ሆነው ሽሪንክ አርጎ እንዴት እንደዚህ አጠረ እንዴት እንደዚህ ቀጠነ እንዴት ምን ሆነ ነው ምናምን ወይኔ ጌታ ኢየሱስ ንኝ ክፎች ምናምን ያለች ሟርት ያሳጠረ ይለች አይ ላይክ ዳት እና ጎጣም ይሄኛው ይገርመኛል ለእናንተም ይሄ ጥያቄ ነው ብዙ ጊዜ በገላይም ሳገኛችሁ ምናምን ያው መታወር ዘሌ ብላችሁ ነው እሱንም ስታገኙት ዳኒ ብላችሁ ነው መታወሩት እንደው ከእናንተ ልንማር እንወዳለን ለማንኛውም በሁለታችን መካከል ሌላ አለና እኔ በጣም ቆንጆ ነኝ ያው እንደሚታወቀው ያው በመሰረታዊ ሐሳቡ ያፈር ቆንጆ የለውም ያፈር ቆንጆ የለውም ያውም ጥቁር አፈር ቆንጆ አይደለም ብዙ መረሬ ችግር አለበት ከተጣበቀ አይለቅምና ለቁንጅናው እንቶ አይነት ነንና እንደዚህ አይነት ፊት አለ ነው የሚባለው እንደዚህ አይነት አፍንጫ አለ አሁን አንተ ሰው ይለወጣና እኔም ወደ ቁንጅና እንደምለወጥ ተስፋረጋን ምክንያቱም ቀደም አይኔ ተላልቅ ነው ብላ አሁን አይኔ አይታየም ያለ ወደ እንትኑ እንምጣና አሁን የምትሄድበት እንግዳ የሆኑ መንገዶች አሉ በኢትዮጵያ ያልተለመደ እንግዳ የሆኑ አገልግሎቶችን በጣም ታሰለጥናለ ማለት ካንተ ህብረት ውጪ በሆኑ መልክ አገልግሎቶችን ታሰለጥናለ ሌላኛው መልክ ደግሞ በ ሰው መጣ አልመጣ ከጧቱ 11 ሰዓት ተኩል ጀምረ እስከ 3 ሰዓት 4 ሰዓት ድረስ ያለማቋረጥ በኢትዮጵያ አልተለመደ ድሮ ልጆች ሆነን የነበረ ነገር ግን ሳታቋርጥ ጸል ያለ ብዙ ጊዜ በጾም ነው የምትሆነው ይህንን ምን እይታ እግዚአብሔር ብሎክ ነው ወይንስ በኔሽኑ ላይ ምን አይነት ነገር ልምድ እንዲመጣ
ምክንያቱም የትውልዱ አሻራ እንዳለብህ አምናለሁ ወደ አባትነትም እግዚአብሔር እንደወሰደ አምናለሁ ምክንያቱም ይሄን ሁሉ ስታልፍ ከዚህ የመጣ ነው ብዬ ነው ማስበው እና ምን ታስባለህ እግዚአብሔር ወደዚህ ምድር የሚልከው እሳት አለ ያ እሳት የሚያጠራ እሳትና የሚያከብር እሳት ነው መለኮታዊ እሳት ሲገባብህ መለኮታዊ ህይወት ተለምዳለ መለኮታዊ ኃይል ተሞላል የመለኮት እሳት ስለሆነ ማለት ነው ልክ በኤልያስ ነው የነገረኝና የእሳት ሰረገላውን ልክ ሲያገኘው ሰውየው ይሄ ሞት አጥያት ምናም የሚባለው ይሄ የዚህ ከጻሃይ በታች ያለው ዓለም አለ አይደል ከዛ ወጥቶ እስከዛሬ በህይወት አለ እንግዲህ ኤልያስ ለምን ሄኖክና እሱ እግዚአብሔር ስለወሰደው ወደ እግዚአብሔር ዓለም ወደ እግዚአብሔር መንፈሳዊ ስቴጅ ተወስዷል ማለት ነው ያ እሳት ስለነካቸው ነውና ሐዋርያት ሥራ ላይ ምዕራፍ 2 ላይ ሐዋርያት የተሞሉት ያንን እሳት ነው ያ እሳት ምን አለ ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ በዓለም ካለው ክፋት ወይንም ርኩሰት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ተደርጋችኋል። ስለዚህ አሁን ከዓለም የሚያጠራ ከመለኮት ህይወት የሚያካፍል እሳት ይመጣል። ይሄ እሳት ስለሚመጣ ፕሪፔር ማድረግ አለብን። ፕሪፔር ምናረገው ያ ሁሉ ጊዜ የሚመጣ ነገር ካለ ሌፍት ኦቨር የሚሆንና ቴክ ኦፍ የሚያረግ ነገር አለ። ሲ ቴክ ኦፍ ከመያረገው ኔሽን ማዘጋጀት አለብን። ከመጀመሪያም ያ ስለሆነ ጥሪ ለፍጻሜ የሚሆኑ ሰዎች የሚቀሩም አሉ እንደገናም የሚነጠቁም አሉ ወደዛ ቴክ ኦፍ ወደ መለኮት አጀንዳ የሚገቡ ሰዎችን አዌር ማድረግ እና ያንን ትውልድ ለማስነሳት ያንን ትውልድ ለማምጣት ራስህም ትውልዱ መዘጋጀት አለበት እና ትውልድን የሚቀሰቅሱ ጉዳዮች ደግሞ ጸሎት እናት መሰረታዊ ዕውቀት ያስፈልጋል ከዛ የመጡ መገለጦችን ወደ አገልጋዮች ማሻል አሁን ወደ ህዝብ አልወጣንም ገና ወደ ህዝብ ምናምን ወደ ኔሽኑ የሚሄድ ነገር አልሰራንም እስካሁን ሚዲያውንም ጌታ ስለከለከለን ብዙ አክቲቭ አይደለንም ሚዲያ ላይ ለምንድነው ወደ ኔሽን ስትሄድ ሚዲያ ያስፈልጋል ወደ ሚኒስተርስ ስትሄድ ግን ትሬኒንግ ነው የሚያስፈልግ ስለዚህ ትሬኒንግ እየሰጠው ይሄን ያለውት በዚህ አስተሳሰብና የመንፈስ ቅዱስ መነቃቃት ትውልዱ እንዲነቃና ለሚቀጥለው አጀንዳ የሚቀጥለው አጀንዳ አለ አያውም በካውንስል የተቋቋመንበት ራሱን የቻለ በህግ በማህበ አምብሬላው ስር ባለ የአካሉ አንድነት የወንጌል ህብረት ምናምን የኢሜጅ ማስተካከል እየተሰራ ያለበት ስራ አለ መልካም ነው አካሉ ደግሞ ወደ ዓለም የሚሄድበት ፓወር ያስፈልጋል አየ አካሉ ላይ ብቻ ሰርተን እርስ በርሳችን መማማቅ የለብንም አካሉ አንዱ አንዱ ሊቀበል በሚችልበት ነገር ሲመጣ አንድነት ሁሌ ለመንፈስ ቅዱስ ኃይለ ነው እና ወደዛ ነገር ስንደርስ መንፈስ ይወርዳል ኃይል ይመጣል ልክ ኃይል ሲመጣ እቤት ውስጥ ለማማማቅ አይደለም ኃይል ሲመጣ ዓለምን ለመውረስ ነው ኔሽንን ለመያዝ ነው ስለዚህ ወደዛ ለመሄድ ግን ዝግጅት ግዴታ ነው እኔ አሁን አንዳንድ ሰዎች በካውንስል ደረጃም ሆነ በሌሎች ህብረቶችና ቤተ እምነቶች አካባቢ ያለንን ነገር በሰላማዊ መንገድ በፍቅር ሼር እየተደራረግን ነው ያለነው ሌላ የሚያይ ሰው ምን ይመስለዋል ዘላለም እኮ በቃ የመጀመሪያውን ሐሳብ ትቶ ከነሱ ጋር ተቀላቅሎ ሙድ ያዘ ይመስላል አይደል ሊሆን አይችልም እኛ ራይና የመለኮት አጀንዳ ነው ያለው ሰው እንደስምና ሰይን ሰዎች አይደል እኔ በህይወቴ ሰው ደስ እንዲለው ብዬ የሰራሁት ስራ የለም ሰው እንዲናደድም ብዬ የሰራሁት ስራ የለም እርግጥ በድብድብ መሃል መሰነዝራቸው ቦክሶች ይኖራሉ ድብድብ ስለሆነ ህግ የለውም እና ለተመታ
ترس لتاولك انت ناين لتاتفا منام تشلال لدبدب وسط ناي تقودو سووج عزانو سووج منام اللي نورو يشلالو دبدب ستل اياكال اندالون يكالات ديالوغ بوالا مكنياتم انيان بغوغت يميت ابقو سلالو اي هي يكالات سنتاقاو منم يتم مادرس يزانا جواتان من على مسألة عند يكزيابير سو سينا غري سماوتن نغر لنغر يسوس كريستوس على بمسك الله يسك ألوت هج لم يعوك سو دقمو سمون اندايانا سا سلف اللغونو على هي هي هون سنناغر بس سولاي غوي يشلال لنا لابرارو دغمو سمون اندانا سوتنا سمون كترها راسو يترغم كسلمت تون معناتنا بزلقو مصحف لاي من يميل حساب الله بانچت لاي يميسقل باغزيابيرم بسون فيت يترغمن اهونيا كريستيانوچ حواريتنا يكزيابير ملكوتها ياجندا غبتون بيزانتو مسكلون لبيزانتاچن ينيا رغمان ينيا بشتا بكزيابير فيت يترغمنبتن قطا منامن موتاچنن موتا بلن يسوسن انقبلواله بيزاچن سلوونه مالت ينيا موت موتا سلمندل اسكي كبيزانت وطانا ايهود هونه كريستوس أسقدمو بيزان دمي هون يكزيابير قالا سايبر ول اندى باولوس هون عند سوين بمتاوكو هجك بمتاوكو يمنت مزعفك مسكلا يتسقلو كاغن يهو اكزيابيرم يرقمو سوين يرقمو نو تابلو تامرا مسكلا يتسقلا سو ستاغن كاملاك غان دا تغاج سمونا ترى ونت يترغمه نو باغزابير فيت سلمتل معناتو سلازي بسوم باغزابيرن فيت يترغمه يهونهون كريستوس بزي بكل ستامطاو ياننو مسكل لبيزانت لعالم مدانيا ادرغو اغزابير بتنساي هاي لقير ان سو يومنا له فريساويان يا يسوسن ماننت بهزب زند يمچرشا يترغم اغزابير يرغمو نو بلو ملكوننا گلسه مسلواچو مالا ملكوننا ماننتو لماطفات بانچت لاي سقلوتال كذا بوالا گن اغزابير تنساين ادرغو يمنفس قدوس حيل بارسوسمنا سلطان سيغلط يا الناس ياقدوت يترغمنو بلاو سو سمون انكون اندا انسا ياسبوت يسوس بسمو يا حتيات سريت كسمولو بلا يونه سم هونه بمن مكنيات بتنساي مكنيات لك ينن سسما تاوقال اني ايتوبيا لا يالون نجر اندي اسبال سوتش بنيا لاي بتام بزو نجر سرتوال بزو اقدوال بزو موكروال بما برسب بمنام اني تتلا اندتون بزو تسرتو بحال كن يتنسايو منفس يمطا مانم سو ሊያቆመው ወይንም ስምህን ስላጠፋ ሊፈጠር የሚችል ታሪክና ስርዓት አይኖር ስለዚህ አሁን እኔ ከማንም ሰው ጋር የመጣላ ፕሮግራም የለኝ ማንም ሰው ስለሰደበኝ መልስ የመስጠት ፍላጎት የለኝ ማንም ሰው ስለተናደደብኝ እሱን ለማስደሰትም ለማናደድም ማረገው ነገር የለኝ እኔ ስሜንም ይቀይረው ስራዬንም የጸናም ያረጋው በእግዚአብሔርም ፊት የላኩህን አድርጋል መልካም ባሪያ ሊለኝ የሚችለው የትንሳኤው መንፈስ በላይ ላይ ሲገለጥ ብቻ ነው።
የትንሳኤው መንፈስ ሁለንተናህን ይቀይራል። ስለዚህ የትንሳኤው መንፈስ ለመገናኘት ነው መንጸለየው። አሁን ደግሞ ወደ አዳር ጸሎቶች ገብተናል። ለሊቱ ሙሉ ነው መንጸለየው። እስከ 11 ሰዓት ሁሉ እየጸለይነን ያለነው በቋሚነት የሆሊ ጎስት ናይቶች ልናዘጋጅ ነው። አሁን አዳራሽ እየሰራን ያለነው ግንባታ ላይ ነን። ልክ አዳራሹ ሲያልቅ የአገልጋዮች ማለት ነው ቪዥነሪ ጀምሮ የነበረው የአዳር ፕሮግራሞች እናንተ ጋር በጣም ሰፊ ነው ይወርዳል። ሁለተኛ ከከተማ ወደ አንድ ሳይድ አለ። የኛ ግን ሜክሲኮ ማል ከተማ ነው ከአየር ጤና ከቡራዮ አሁን ከዚህ ከሲኤምሲም ካያትም ካቃቂም ቢመጡ ማከል። ስለዚህ እዛ ማከል አገልጋዮችን ቪዥነሪዎችን ሌሎችን ማብያተ ክርስቲያን ህብረቶች ያገልጋዮች ያአዳር ጸሎት በየ15 ቀኑ ለናደርክ የኛ አገልጋዮች ደግሞ በየ ሳምንቱ አዳር ለነጸልይ የሌሊት ጸሎት ደግሞ ለአንድ አመት ተከታታይ ጸልየናል። ከዛ በኋላ አሁን ደግሞ የአንድ ወር ጸሎት ላይ ነው ያለነው። ከዛ በኋላ እግዚአብሔር በሚመራ መልክ እየጸለየ ለንቀጥል ትልቅ የጸሎት እንቅስቃሴና መንፈስ ለመመለስ እየሰራን ያለነው። ነገሩ እየተሰራን ያለው ሰዎች ያው ስራ ላይ ወጤትን ግልጥ ብሎ አታዩ። ስራ ላይ ታይም ይወስዳል እና ሁለት አመት ውስጥ አዌክኒንግ በደንብ እየተሰራን ያለነው። ሚገርም ለእግዚአብሔር የቀኑ ሰዎች ሽፍት ያረጉ ነው። ጥሩ የመንፈስ ቅዱስን አቀምና አሉናም እየተገለጠ ነው ያለውና ያንን አይነት ፕሮሰስ ላይ ነው ያለነው። ስለዚህ ማንንም ቢደግፈኝ ማንንም ቢቃወመኝ ማንንም ቢጠላኝ ማንንም ቢያሳድደኝ የትንሳኤው መንፈስ ከመጣ ከሁሉም በላይ ስለሚሆን የትናንትናው ታሪክና ስደት አይቀጥልም። ክርስቶስ ያ ስለሆነ መንገዱ ማለት ለ ለ ያንተ ጦስ ሁሉ ወደኔ ሁሉ ስላል በዚህ እንትን ነው። አንዳንድ ሰው ከተቀመጠበት አጀንዳ የተነሳ ብዙ ይባላል። አጀንዳው እንጂ የሚያሰራው ሌላ አይደለም። አጀንዳው የቀደም አትኩሮት ሰተክ ስታወራ ሰማለውና ወደዚህኛው ወኩል ሊያመጣ ኢትዮጵያን የመለወጥ ፕሮግራም እንዳለው አምናለሁ በተወሰነ ነገሮች። ምክንያቱም እግዚአብሔር ሰው ነው የሚጠቀመውና ስጦታውም ሰው ነው። ስለዚህ ያ ሰው ስለሆን ደስ ይለኛል። አንዳንድ ጊዜ እግዚአብሔር ራሱ በመጨረሻ እሱ ራሱ ላንተ ምስክርነት ቢሰጥ የተሻለ ነው ይያስባል። አይረሳኝም አንድ ጊዜ ወደ 13 ሰው ነው 14 ሰው የስተት አስተማሪዎች በሚል ጨፍልቀው ነበርና እንትና በፕሮጀክተር ነበር ወደ ሰሜን መዘጋጃ አካባቢ ያለ ቸርች በጣም በፕሮጀክተር ያስተምራሉ። አው ፊት ፎቶአችንን ይያመጣ የኔ ጭራሽ ስጸልይ ነበር ስጸልይ ለሰው ምናምን ነው የሚያሳየው። ከዛ ህዝቡ ያው በደም እዛ ሰፈር ደግሞ እዛ እንትን ቤሌር ስለነበር ቅርብ ስለነበር ብዙ ይመጡ ነበር አልተስማሙ እና ማጉረምረም ማክቶምተም ነበር እና አንድ ሴትዮ አርፍዳ መጣች። አላወቀች ምንም ተቃው ነገር የለም እና ፕሮግራሙ ልክ ሲጨርስ ደረሰችና ለምን አረፈሽ ተባለች። እና ለማንኛውም ያገልጋይ ሰው ስለሆነች ሽማግሌ ከሆኑት ውስጥ አንዱ ሚስት ናት። ስለዚህ ያው ክብር እንዳለ ነው። ከዛ በኋላ መስክሪ ሲሏት ምንድነው ምስክርነት አለኝ ምስክርነት አለኝ የተፈወስኩት ይሄው ቆሜ አያችሁኝ 5 አመት ሙሉ ሽንቴንም አልቆጣጠርም ሰገራይንም አልቆጣጠርም አልጋ ላይ ተኝቼ ነበር ወስደውኝ በእንትን ተሸክመውኝ ወስደው ሐዋርያ ዳንኤል ጋር ሄጄ እግዚአብሔር ይሄው ፈታኝ ልጅም ታረግዣለሽ አለኝ። አሁን ይሄው እንደምታዩኝ ነኝ። እና እንዴ ስትል ህዝቡ ተነስተ ጮህት በጮህት ሰውየው ሚገባበት ተፋ እግዚአብሔር ሲዋጋሻል ማለት ይሄኛው እንዳለ ይሁንና እንደው እናንተውና ወደዚህ ወደ መጨረሻው ጥያቄ
لمتا ياتك على لنسلونا ليلا جزين دزي يالا جزيوس دن مكناتم فيجر يمن الدرك سوشن النا بزي بيتم نتوست سوشن اند بزوجيز افولنا لنا انتم وندمهم لنيا اندزي ناتشو يالونو ميزافوتنا اندوستي ستا سبو كان بيتا سبوست اكزابير كولتا وريا يمرتا لاندان دوميا بساتشو سوسولون انديت عمستم عجل جاي موني شلالو انديت موني شلال اكزابير منام نيال بزو منا جرسو شالونا اين انديت تايوال بزي بيتوست مدمو يالون اكزابير كدن اجندام انديت ملكتال هي يدرون كدرو يجمرات يهكين عند سباك يوم عند كونفرانس لاي ساو يو اكشوالي بقلد نو ميتا وكو كيتا يبارك منفس مالو او جن قال يقلدال اند هولتو يا تو بيسترا حواريات بلو سي قلدبن نبر وندماماچوچو يالا سي سبكبن نبر انا يبزو سو طياكين جن ايه مزاف كدوسن قال مردات ميمتا يمسلني مزاف كدوس است قالو تاريخوچ راسو تاريخوچ راسو بتاي كيسوس كريستوس 12 دقه مزامورت ሁለት ሁለት ወንድማማች አሉ ወነት ነው ሁለት ጴጥሮስና ዮሐንስና ወንድሙ የወንድማማች ታሪክ አለ እዛ ውስጥ ከአንድ ቤተሰብ ከአንድ ቤተሰብ ሁለቱ አራቱ ወንድማማች ናቸው አዎ ሁለት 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 ወንድማማች ናቸው አዎ ወንድማማች ናቸውና ጌታ እንደሱም ይጠራል በሌላ መልክ ደግሞ መጽሐፍ ቅዱስ ላይ ስትሄድ ቀደም ብለህዋል ጋሼ የመንፈስ ቅዱስ ጥሪና የመጀመሪያ እሱ በነበረበት ትውልድ ውስጥ የጀመረው የሆሊ ስፒሪት እንቅስቃሴ ውስጥ እግዚአብሔር አጭቶት ነበር ግን እሱ እኛ ስንወለድ እንግዲህ እንደሰማነው ማለት ነው አቅጣጫ ቀይሮ ወደ ኑሯችን እኛ ለማሳደግ አዘነበለ እግዚአብሔር ግን እኛን በሱ ቦታ ተካን ብለን እንግዲህ ያው መጨረሻ ላይ መጣን አመነን እግዚአብሔር አላማውን አይለቅ የሚለው በመጽሐፍ ቅዱሱ ስታይም የሌዋውያን ጥሪ የቤተሰብ ጥሪ ነው የሌዋውያን ቃል ኪዳን የቤተሰብ ቃል ኪዳን ነውና ቤተሰባዊ አገልግሎት እግዚአብሔር በጣም ነው በመጽሐፍ ቅዱስ ውስጥ የሚያምነው የቤተሰብ ስርዓት ከተላልም ያምናል ያ ማለት ከደንነት ከመናምን ጋር ይገናኛል ማለት አይደለም በቤተሰብ ትድናለህ ማለት አይደለም በቤተሰብ የሆነ ነገር ትሆናለህ ማለት አይደለም ነጥቡ ግን ምንድነው እግዚአብሔር ጳውሎስ ሲናገር ምን አለ ለጢሞቴዎስ ይሄ የልብህን ቅንነት አለ በእናት በአያት በአቲ በነሱ ውስጥ እንደነበር ተረድቻለሁ የጢሞቴዎስ አባቱ አዛብ ነው እናቱ ግን አይሁዳዊ ናት አያቱም ደግሞ አክራሪ ያይሁድ እምነት የነበራት ጠንካራ ሴት ናት ስለዚህ ጳውሎስ የጢሞቴዎስ ከአባቱ ኢንፍሉዌንስ ይልቅ የቤተሰቦቹ ኢንፍሉዌንስ የኖረው the same spirit impart ስላደረገ ነው ብሎ ጢሞቴዎስን ማለት ነው ኒው ቴስታመንት የቤተሰብ ባክግራውንዱን ይጠቅሰለታል ስለዚህ እኛም በእኛ ቤተሰብ እግዚአብሔር እየሰራ ያለው ነገር እንትን አይደለም ይሄ የሰው በሰው ቀመር በሰው ስርዓት ይሆን አይደለም እኛ አስተዳደጋችንና በእግዚአብሔር ላይ ያለንን እምነት ፐርሰናል ደግሞ አንተም የራስ ራይ የራስ ጥሪ የራስ አቅጣጫና መስመር ከዛ ከአውሮፓ ጀምሮ ብዙ አፍሪካ ውስጥ ሚድል ኢስት ላይ ቤተክርስቲያኖች ተክለ እየሰራ ያለ ሰው ነው እና የግድ ከኔ ጋር የተገናኘ ነገር የለም እኔ ደግሞ እዚያ ሀገር ባለሁበት አሰራር ቤተክርስቲያናችን አውሮፓ አሜሪካ ካናዳ አፍሪካ ሚድል ኢስት ላይ ቱርክ ላይ ምናምን ላይ በደም ቤተክርስቲያኖች ተክለን ደሞ እኛ እየሰራ ነው በራሳችን ላይን ማለት ነው ባንተ ላይን ገብተን አይደለም እየሰራ ነው ያለ ነው አገርም ውስጥ ትልቅ ተጽዕኖ ያለን ሰዎች ነን ሁለታችንም
براساتشنم قومنال اندى بيتا سبم دقمو ياك اننتنا منفس الفوبنا سلزي اندت الرين دملكو تاجندا ما نمسو اكزيابير لي سرابت اندودة بقلو يسرابت اكزيابير قن ببيتا سب بمنا من ميال فيه نفسهن ميسارا انتن بفيتون دتقن يميارا قو هلو الناقن ببيتا سب يتلالف بملكو تاوي كيدان مست عيتن سمتنال سلازي ينيا بيتا سب بتعم بزوسو سيبار ركن بتعم بزوسو بيتا سباتشنن اكزيابير انديتي تبار ركن عبادنا ناتن دستان እግዚአብሔር ይባርካቸው መቼም በእናንተ ይደሰታሉ ይላሉ። በጣም ብዙ ሰው ለሀገሪቱ ለወንጌል አማኙ ማህበረሰብ ያደረገን ያለነው ነገር አፕሪሺየስ ያረጋ ሰማል። እና ሁለት ሴት ፓስተር እህቶች አሉ፣ ሁለት አዋሪያት አሉ፣ አንድ ቤተክርስቲያን አስተዳደር የሆነች እህት አለች። አምስታችንም ለእግዚአብሔር እንደ አንድ እጅ ያገለግልን ነው። እግዚአብሔር እጅ ካለው خمستاتونا ليا جلجلنا نقولنا እግዚአብሔር ስለሚሰራብን ነገር ሁሉ እናመሰግናለን። እናትና አባታችን ባለፈው ሁለት አመት ተከታተለው ነው ወደ ጌታ ሄዱት እና ከኛ ጋር ስለነበሩ ስላጽናኑን ሰዎች ተክፍለ ሀገር ከምናም መተው ሁሉ ቀብር ላይ ምናም ላይ ለተገኙ ሰዎች ሁሉ በዚያ አጋጣሚ በቤተሰብ ስም እናመሰግናለን ስላደረጉት መልካምነት በጎነት ሁሉ እናመሰግናለን። እጃችንን አብርተው አብረውን እየሰሩ ያሉ ስካሁንም በመስራት እየቀጠሉ ያሉ ሰዎችንም በጣም እናመሰግናለን። እግዚአብሔር ይባርካቸው። ያው ጌታ መልካም ያደርጋል። የምንጠብቀው የመለኮት ኪዳንና ተስፋ በቅርብ ጊዜ እሳቱ ይመጣል ብለን እናምናለን። እንጠብቃለን። የበዚሁ አጋጣሚ የምነግራችሁ ያው የክርስቶስ ዘርነን ሁላችንም በዚህኛው እንተዋወቃለን። ነገር ግን የሚገርመው ነገር ከዚህ ከባክግራውንዳችን سنመጣ የነገዳችሁ ይባላል ወደዚህ ወደ ኢትዮጵያ ፈልሰው የመጡ ሊዋውያን ቤተሰብ ይመስለኛል ዘራችን። ለምንድን ነው እንዲያልኩት የኛ ያክርስታችንም በተሰለፉበት የሃይማኖት መንገድ ላይ አገልጋዮች ናቸው። በኦርቶዶክሱም በየትኛውም በሃይማኖት ቡድን ተለልቅ በመሪ ቦታ ላይ ያሉት የኛው ዲሰንደንት ናቸው ማለት ቤተሰብ የሆኑ። አይ ቲንክ እግዚአብሔር የሊዋዊውን ዘር አሁንም ለዚህ ነገር ይጣቀምበት ይሆን እንደ ጥያቄ ነው። እንደዚያው እስቲ እንለፈው ብቻ ተመሳሳይ ነገር ስላለ ግርም ይለኛልና ለዛ ነው ሳልናገረው እንዳልተው ብዬ ነው። ምን እንደምታስብ በዚህ ጎዳና ባላቅም አው እኛ እንግዲህ ምንድነው በእስራኤልን አስመልክቶ እስራኤልን አስመልክቶ የተለያየ ቲዮሎጂ ነው ዓለም ላይ ያለው። ሪፕሌስመንት የሚያምኑ አሉ፣ ደግሞ ሪፕሌስመንት የለም ፖዝ የተደረገ አጀንዳ አለ ግንዱ አለ ቅርንጫፉ ይባላል የሚል ደግሞ የኛ አይነት አቋም ያላቸው ሰዎች አሉ። አሁን እኔ አቋሜ ቅዱስ የሆነው ግንድ ቅዱስ የሆነው መሰረት አይመቼም በምንም ሁኔታ አይለቅም አይለቀቅም። ቅርንጫፉ ግን የበረሃ ወይራ የሆነው መጥቶ ሊሰካበት ይችላል። የበረሃ ምንለው ከዚህ ጄኔቲክ ውጪ የነበረው የአህዛብ ወገን ስለዚህ አሁን ዘይት ወዳለው ወይራ መጥቶ ተተክቷል እና አሁን በማመን ምክንያት የሚቀጥል ነው። ጳውሎስ ግን እዛ ጋር ሊጨረሰው ጳውሎስ እንዲህ ተብሎ እንደተጻፈ ይሁዳ ሁሉ ደግሞ ይድናል ብሎ የእግዚአብሔር የመጨረሻ አጀንዳ ውስጥ እስራኤል እንዳለች በግልጽ ያስቀምጣል። አሁንም ሚድል ኢስት ላይ ያሉት የአይሁድ ወገኖችና የእስራኤል ህዝብ ያንን ስፍራ ሊይዙ መንግስቶ ነው ሊቀጥሉ ያባቶቻቸውን ርስት እንደገና
مقدسونم منونم منونم سرتو ودا فصامي لي ماتو مصاف كدوساي بروجرام عال سلازي لما جرشاو زمان ملكتنا سرعات سلالة بأمنات هي وسط يتقرطي يتطال يالق اميل اقوام يلني مصاف كدوسوم او باولوسم يهننا ياسردا نيو كرييشن بميلو اقوام كن ايهوداوي بيهون يا غريك سو داغمنيا اسكال تولد درس اديس فطرت هونو اغزابيل ليج مول ايتشل سلازي اسقدمو لايهوداي دغموم لغريك سو لميامن كله اغزابير هاي لما دانو امنت بامنت بكل نو ميلاتشو كو نسو بأمنت بكل بهج بكل يلا بهج قدامي ناجو بأمنت بكل غن ايهودوچو فطرنوال عذابوچو فطرنوال بهج بكل ايهوداي بلچا الله بمقدس بكل ايهوداي بلچا الله انا هين ناسبال انا ايهود مبتن يا ايهود مبتن اندمتاوقو يمصحف قدوسو تاريخو است راسو سيبتنو سيسبسبو ينورو زوچ ناچ اند اند غزي ادل የተበተኑት የተሰበሰቡት አሁን ዓለም ላይ ፍልስጤሞችን አባረው እነሱ አገሩን ይዘው ከዛ አሁን ደሞ እንዲያረጉ ምናምን የሚል ወሬም አለ ይሄ አስተሳሰብ ኮምፕሊትሊ ስህተት ነው ለምን እያንዳንዱ እዛ ምድር ላይ የምታየው ዲቫይን ፕሮግራም ከሱ ከመለኮቱ አንጻር ነው የሚበተኑት የሚሰበሰቡት ስለዚህ አሁን እግዚአብሔር በያዕቆብ ጀመረ ማለት ነው ከያዕቆብ ጀመረ እግዚአብሔር ለአብርሃም እቺን ምድር ላንተና ለዘርህ እሰጣለሁ ብሎ አብርሃም መጥቶ በድንኳን እየኖረ ይስሐቅ በዛ ኖሮ ያዕቆብ ኖሮ ከዛ ያዕቆብ ዮሴፍን ተከትሎ ወደ ግብጽ ወረደ ሲ ሄደ ለቀቀ ምድሩ ማለት ነው ግን ዲቫይን ፕሮግራሙ አሁንም የማን ነው የእግዚአብሔር ያንንም ምድር ለዘሩና ለአብርሃም ሊሰጥውስነው ከዛ ደግሞ ቀጥሎ ስትመለከተው 130 አመት በኋላ ደግሞ እንደገና መተው ተዋግተው አስለቀቀው ምድሩ ላይ ሲጸኑ ታያለ ከዛ በኋላ ደግሞ እንደገና ተሰደው በባቢሎን ተበተነው ምንም እስራኤል የሚባል ወገን ጠፍቶ በያገሩ የተበተኑት እንደገና ደግሞ ሰብስቧቸው በነህምያና በነሃጌ በነዝራ በነዘካርያስ በነዘሩባቤል በነካህኑ ኢያሱ ዘመን እንደገና ሪቢውል ተደረጉ 70 አመት የተበተነው እስራኤል እንደገና ሪቢውል ሆነ አሴ ኪንግደም ደግሞ ቆመ ከዛ ደግሞ ከመሲሁ ቀጥሎ ሮማውያን ኢየሩሳሌምን አፍርሰው አቃጥለው እንዲብለው ተበተኑ ይሄ መበተንና መሰብሰብ የመለኮት ጋር ያላቸው አጀንዳ ነው እንጂ የሰው እንደሚያስበው የምድሩ ላይ ያለ የጊዜው አጀንዳ ጋር የተያዘ አይደለም በመጨረሻ ዘመን እስራኤል ይሰበሰባል አሁን ተሰብስቧል ስለዚህ የመጨረሻ ዘመንም ባለው አጀንዳ እግዚአብሔር እስራኤል እንደሰበሰበ እናምናለን እና እንዴት ነው የእስራኤል ጉዳይ አይሁድ መበተን መሰብሰብ እንዲህ ማለት ብሎ ሰው ሲጠይቅ እንግዲህ ይበተናል ይሰበሰባል ህዝቡ ነው ግን ሁሉ ጊዜ የሚገርም በስውር እምነቱን ኪዳኑን ዩኒቲውን ፋሚሊውን ጠብቆ የሚኖር ህዝብ ነው እና ኢትስ ጉድ እኔ በጣም ደስተኛ ነኝ ባለኝ ማንነትም ሆነ ባለኝ መለኮታዊ ጥሪ ያባቶቼን አምላክ ማምለክ ያባቶቼን አምላክ ማገልገሌ ደስተኛ ነው የሚያረገኝ የካንዘርነን የሚለው ያው ቀድሚያቶቻችን በኦርቶዶክስ ቤተክርስቲያን ካህናት ነበሩ በኢትዮጵያ ምድር ላይ ደግሞ በጣም ትልቅ ስራ ያለን የእግዚአብሔር ልጆች ነን ያው ኢትዮጵያዊ በመሆናችን ደግሞ ደስተኞች ነን እኔ በጣም ነው አገሬን ወደው ኢትዮጵያን ማለት ነው በጣም አገሬን ወዳለሁ ለሀገሬ ለውጥ እግዚአብሔር ከኢትዮጵያ የሚነሳ ትውልድ ስላለኝ ይመስለኛል ኢትዮጵያ የሚለው ሐሳብ በጣም ልቤ ውስጥ አለ እና በጣም ነው ሀገሬን መወደው ሀገሬን በተለይ ደግሞ በመሲሁ ሐሳብ ነው ሀገሬን መውደድ መፈልገው እንጂ ሀገሬን በፖለቲካ አጀንዳ መውደድም አይደለም መፈልገው በመሲሁ ሐሳብ ነው ሌላ ደግሞ መፍቴ አለ ብዬም አላምነው መሲሁ ብቻ ነው እሳቱና መሲሁ ነው መፍቴው
እግዚአብሔር ይመስገን ስለነበረን ጊዜ በርግጥ ሁሉን ዛሬ ማውራት ባንችልም ነገር ግን የጀመርነውን እንከተላለን በየአውድ አመቱ ማለት ነው። ስለዚህ እስቲ የመጨረሻውን ጸሎት እስቲ ብትጸልይልንና ለዚህ ህዝብ በተለይ ለፋሚሊ ላላቸው ሰዎች እግዚአብሔር ጥሪን በቤታቸው እንዲያስገባ ምክንያቱም መለኮታዊ አጀንዳ ከሱ ስለሆነ እስቲ ብትጸልይ ደስ ይለናል። ሻባራዲያሞስ ሲፒክሌዲያሞስ እጄደነሞር አባታችን እግዚአብሔር ሆይ እናመሰግናለን ስለዚህ ቤተሰብ ስለጠራህን አገልግሎት ስለሰጠህን አላፊነት ስለሰጠህን ቃል ኪዳን ሁሉ ክብር ላንተ ይሁን አሜን። በጌታ በኢየሱስም ለሚያዩን ሁሉ ለሚሰሙን ሁሉ በቤታቸው አስራት የሚሆን ላንተ የተለየ ከዘራቸው ስምህን የሚሸከም የክብር ቃ እንዳይጠፋ ጸልያለሁ። አሜን። ለእናት ለአባት ልጅም በሚሄድበት መንገድ ምራው ባደገ ጊዜ ከዚያ ፈቀቅ አይልም እንደሚል ፈቀቅ እንዳይሉ የሚያደርግ ጥበብና ማስተዋል ለቤተሰብ እንድትሰጥ በኢየሱስ ስም ጸልያለሁ። አሜን። ጌታ ሆይ ሰው እድል ፈንታው ካንተ ነው የሚጀምረው። በእያንዳንዱ በሚሰማን ሰው ቤት ፈቃድና እድል ፈንታቸው ይለቀ ይለቀ። አሜን። ካይናቸው ፊት አይሰወር። ማንኛውም የጨለማ እንቅፋት የእግዚአብሔር አጀንዳ ያላቸው ልጆች የሚበላ አውሬ በኢየሱስ ስም የተረገመ ይሁን። አሜን። ከቤታቸው ይነቀል። አሜን። በእኛ ደስ ለሚሰኙ ሁሉ በረከትህ ይሁን። አሜን። የአብርሃም ኪዳን ያገኛቸው። አሜን። በኢየሱስ ክርስቶስ ስም አሜን። ያው እንግዲህ በባህላችን ታላቅ ነው የቤቱ ታላቅ ነው የሚቆርሰውና እባክዎ ዳቦን ይቆርሱ። የገና ባህላችን ነው። ስለዚህ ያው ዋናው በቃ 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 የገና በዓል ሲከበር ዳቦ ይቆረሳ ክርስቶስ ጋር እንደቆረሰ እንዲሁ ደግሞ ለሁላችሁ እንደዛው ይሁንላችሁ የተቆረሰው ስጋ ይሁንላችሁ። ደስ ይበልሽ ቤተልሔም ወለደ ተወለደ መድኃኔ ዓለም Sibelen, Sibelen, Zemirbelza, Mechegeracheni, Naito, Erdenengita. Sibelen, Sibelen, Zemirbelza, Mechegeracheni, Naito.